ጤና ይስጥልኝ። ቁጭ በሉ። ሰሞኑን በትግራይ አካባቢ የተፈጠረውን ሁኔታ ለህዝባችንና ለጋዜጠኞቻችን ማብራሪያ ለመስጠት ነው። እስከ ማክሰኞ ማታ 4 ሰዓት ድረስ አገራችን በተለመደ እንቅስቃሴ ሂደት ውስጥ ነው የነበረችው። ማክሰኞ ማታ 4 ሰዓት ላይ የሰሜን እዝ ሰራዊታችን በያለበት ያልተጠበቀ ያልታሰበ ጥቃት ተፈጽሞበታል። ጥቃት የፈጸመበት ኃይል የውጪ ወራሪ አይደለም ወይም ደግሞ ታጥቆ ሸፍቶ ከመንግስት ጋር የሚጋጭ ኃይል አይደለም። የኛው የራሳችን መንግስት አካል የሆነው የትግራይ ክልላዊ መንግስት ሰራዊቱ እየተጠበቀ ያለው መንግስት ሰራዊቱ መንግስቴ ነው የሚለው መንግስት ህዝቡ የኔ ነው የሚለው መንግስት ውስጥ ያሉ የተወሰኑ ጽንፈኛ ኃይሎች ኃይል ሲያደራጁ ቆይተው ያላቸውን የፖለቲካ ልዩነት በፖለቲካ ይፈታሉ ተብሎ እየተጠበቀ በነበረበት ወቅት እሱን ትተው 20 አመት ሙሉ የቀበሮ ጉርጓድ ውስጥ ገብቶ የትግራይን ህዝብ እና የኢትዮጵያን ህዝብ የትግራይ ክልላዊ መንግስት ጭምር የሚጠብቀውን የሰላም የሰሜን እዝ የሚባል የጦር ክፍል በራሱ መንግስት በራሱ ወገን ወረራ የተፈጸመበት ሁኔታ ነው ተከስተው ማክሰኞ ምሽት ማለት ነው። መከላከያም የፌደራል መንግስትም እንደዚህ አይነት ጥቃት ይፈጸማል የሚል እሳቤና ዝግጅት አልነበረውም። ምክንያቱም መከላከያ ተቋም እንደ ተቋም የሚሰጠው ግዳጅ አገሪቷን ከውጭ ወረራ ሉዓላዊነቷን ከሚዳፈሩ የውጭ ጸረ ኢትዮጵያ ኃይሎች የመከላከል በውስጥ ደግሞ ህገ መንግስት አለ። ህገ መንግስቱ ከሚፈቅደው ውጪ ያለውን መንግስትና ስርዓት በኃይል ለመገርሰስ የሚታገል ኃይል ካለ ይሄ ኃይል በኃይል ስርዓትን መቀየርና መንግስትን መገልበጥ ስለማይችል እርምጃ የመውሰድና የማስተካከል ተልእኮ ነው ያለው። ከዚህ ውጪ ሌላ ተልእኮ የለውም። ይሄ በመሆኑ ምክንያት የመከላከያ ሰራዊታችን ከኢትዮ ኤርትራ ጋር በተያያዘ ጨርሶ ያልተፈታ ጨርሰን ያልፈታ ነው የወሰን ጭቅጭቅ ስላለ ያ ጭቅጭቅ በሰላማዊ መንገድ ወይም በተጀመረው የዲፕሎማሲ መንገድ እስኪፈታ እስኪካለል ድረስ ለ20 አመት የተጠበቀውን ቀጠና ለቆ መምጣት ስለማይችል ያንን ግንባር ይዞ የተቀመጠ ኃይል ነው የሰሜን እዝ። ከውስጥ እወጋለሁ ብሎ አላሰበም። ስታፉ ሰራዊቱ ተዘርግቶ የውጭ ወረራ ለመከላከል የተቀመጠ ነው። ግን የራሱ የሆነ መንግስትና ለእኩይ ዓላማ ያደራጀውን ኃይል የክልሉ ልዩ ኃይል ወደ ሰራዊታችን በማዘመት ሰራዊታችን ላይ ጥቃት
ለማድረስ ሙከራ አድርጓል። የትግራይ ህዝብ ይሄንን ወራ ይሄንን ከበባ በከፍተኛ ደረጃ አውግዟል። አልቀበልም ብሏል። ሰራዊቱን መንገድ አሳልፈው ይሄን ወራ ለመፈጸም የሚንቀሳቀስ ኃይል ላይ መንገድ ዘግቷል። በሐሳብም ገልጿል። ከመከላከያ ሰራዊትና ከመንግስት ጋር መሆኑን አረጋግጧል። ይሄ ወረራ የትግራይ ህዝብ የሚቀበለው ወረራ አይደለም። ይሄ ክሊር መሆን አለበት። የአንድ ጽንፈኛ ጥቂት ገዢ መደብ የነበረ ገዢ መደቡነቱን ያጣ አካል ጥቃት ነው በሰራዊታችን ላይ ተፈጸመው። ህዝቡ ከዚህ ምንም የሚጠቀመው ነገር የለም፣ እንደማይጠቀምም ያውቃል። በከፍተኛ ደረጃ እየተቃወመው ይገኛል። አሁንም ሰራዊታችን በሚያደርገው የመከላከል ውጊያ ህዝቡ ለሰራዊታችን ከፍተኛ ድጋፍ እየሰጠ ይገኛል። እሱ ብቻም ሳይሆን እብን ለሰራዊቱን እንዲከብ ሰራዊቱን እንዲያጠፋ ተልዕኮ የተሰጠው ኃይል በራሱ ውጊያውን እየተቃወመ ይገኛል። በግድ ነው አስገድደው ነው እያዋጉት ያሉት። የገበሬ ልጅ ነው። ምንም የስርዓቱ ከነሱ ጋር የተጠቀመ አይደለም። ወደፊትም ከነሱ ጋር የሚጠቀም አይደለም። አሁን የቆሰሉትን እያነሳን ወደ ሕክምና እያመጣናቸው ነው። ምንም አስገድዷቸው ወደ እሳት ያስገቧቸው ናቸው። አንዳንዶቹም እያመለጡ ወደ ወገን ወደ ኋላ እየመጡ ነው ያሉት። ሰራዊታችን ደግሞ በከፍተኛ ሁኔታ ተከቦ እጅ ስጥ ትጥቅ አስረክብ ተብሎ እያለ ለዛ ስላልሆነ ያልተደራጀው ቃለ መሃላ ያለው ስለሆነ እንደዛ ተፍረክርኮ ትጥቁን አስረክቦ እጁን ሰቅሎ ወደ እነሱ የሚገባ መስሏቸው ነበር። ሰራዊታችን ግን በከፍተኛ ጀግንነት መክቷቸዋል፣ እየመከታቸው ይገኛል። አሁን እያደረግን ያለ ነው ይሄንን ሰራዊታችንን ለማገዝ በተለያየ አቅጣጫ ሌላው የቀረው የመከላከያ ሰራዊታችን ወደዛ ቀጠና እየተንቀሳቀሰ ይገኛል። ተንቀሳቅሶ የደረሰውም ስራ እየሰራ ያለበት ሁኔታ ነው ያለው። አገራችን ያላሰበችው ጦርነት ውስጥ ገብታለች። ይሄ ጦርነት በጣም አሳፋሪ ጦርነት ነው። ዓላማ የሌለው ነው። የትግራይ ህዝብም የትግራይ ወጣትም የትግራይ የጸጥታ ኃይልም ለዚህ ዓላማ የሌለው ጦርነት ህይወቱን አሳልፎ መስጠት የለበትም። ኢትዮጵያ ሀገሩ ነች። ኢትዮጵያ ስትኖር ይበለጽጋል። ኢትዮጵያ ስትኖር በሰፊው የኢትዮጵያ ግዛት ተንቀሳቅሶ ይሰራል። ኢትዮጵያ ስትኖር መሸጥ ይችላል። ኢትዮጵያ ስትኖር መግዛት ይችላል። ስለዚህ የአንድ ጠባብ ገዢ ቡድን ፍላጎት ለማሟላት ተብሎ እየተደረገ ያለ የጽንፈኛ ኃይል ጦርነት ነው። ይህን ጦርነት ደግሞ መከላከያ ኃይላችን ይመክተዋል። ምንም የትም የሚደርስ አይደለም። ግን በዚህ አጋጣሚ ያው ጦርነት ነው እና ህዝባችን በዛም በዚህም ሊጎዳ የሚችልበት ሁኔታ እንዳይኖር የመከላከያ ኃይላችን ጥንቃቄ በተሞላበት ሁኔታ ህዝብና ጽንፈኛውን ለይቶ ስራ እየሰራ ነው ያለው። በጣም ኃላፊነት የጎደለው ኃይል መሆኑ የሚታወቀው አሁን የአጨዳ ጊዜ ነው። ትግራይ አጨዳ ደርሷል። የሚታጨድ እህል እንደምታውቁት ይደርቃል። ከደረቀ በኋላ የሚታጨደው የደረቀ እህል በሚታጨድ ጊዜ ጦርነት መቀስቀስ ማለት እህሉ በሚተኮስ ጥይት እንዲቃጠል ማድረግ ነው። ምንም ለህዝብ ደንታ የሌለው ኃይል የቀሰቀሰው ጦርነት መሆኑ መታወቅ አለበት። የአጨዳ ጊዜ ነው። እህል ሳይሰበሰብ
قبره هل لما سبسب زجيت بمية درج بجزت ورنت كسكسو هلون دكاتل لازم يجون يتع يتفت ربت هون يتعني يلو سرا يتعشين يلك كهذب قارهنو هل أجدا يا جزء يا أجدا باللبت إنه يتكببو تكببو تتكين أسركب يتبالو سرايتنا أرسوات درو سرايتنا هزبو ودا أجدا سنفنيا بدن ودت أورنت عينت إنه هنا يتانو يتفترو سو بيتشام دللم أمبتا قبتو نبرة قرأتش اللي أمبتا مكلا كسرة يتسرى باللبت جزينو سرايتاتشين أمبتا كتغري لما تفات أمبتا كأمارة لما تفات إنك سك أسي بمياد رجب جزية كهذب قارهنو النسوجن ودت أورنت نو يكبوت أمبتا ودت مياد أفها سرايت نو يكببوت رشا بميارس يثارس رشا بمي سبسب سرايت لين توكس يكفتوت أجرينو بلو سلام نو وجنينو منجستينو بلو بيرو بسلام باللبس ونيتانو يتكببو بتأم كيداتنو بيتوبيا تاريك تايتو ما يتاوك نقرن يتفتس أرمو بعلم تاريكم ندزي عينة تايتو يتاوكم يراسون يراسو أقوامون راسو الدراجون السون من لو علاوينات المتابقون سراويت ميكب يكلل منجز تايتو يتاوكم هي بتاريك من البت يمجمرا ونو المزقبو انشل عليهم بأقراجين تاريك أنا بليلوش علم أجرتشم تكستوا ليميل قمت يلنيم أجرتشن يتورنت أدجان ديانجاب ببت أدرجو يسرعوا هاي الحالة هي هاي اللي مكتل يتم يدرسم تورنتهم وده محل أجرائي متأم زي الكل بلنو يسرعني يلنو هي اللي مجلسناو أمسكنا له